በዳንኪራጃም ፕሮሞሽንና ፕሮዳክሽን አማካኝነት የተዘጋጀው የጤና ባለሙያዎች እውቅናና የምስጋና ፕሮግራም በኢንተርሌክዥሪ ሆቴል ተካሂዷል። የህክምና ባለሙያዎች ኮቪድ-19 በሽታው እንዳይስፋፋ የግንዛቤ ማስጨበጫ ስራ በመስራት የበሽታው ምልክት የታየባቸውን በመመርመር ቫይረሱ ያለባቸውን ህሙማንን በመንከባከብ የራሳቸውን ህይወት አደጋ ውስጥ በመክተት ጭምር የህክምና አገልግሎት ለሰጡ ተቋማትና ባለሙያዎች ነው እውቅና የተሰጠው። ይህ ፕሮግራም ያው በኮቪድ ወቅት ኢትዮጵያውያን የህክምና ባለሙያዎች ላበረከቱት የህክምና ሙያ እንዲሁም የህይወት መስዋዕትነት ጭምር እውቅናና ምስጋና ማግኘት አለባቸው፣ መመስገን አለባቸው የሚል በዚህም ብዙ ያሰብናቸው ጠቅላላ ባናሳካ እነሱን ለማመስገን ግን የሄድንበት መንገድ በቂ ነው ብለን እናምናለን። እና ሀሳቡ ምንድነው? በዋናነት የኢትዮጵያውያን ሐኪሞች መመስገን አለባቸው፣ እውቅና መሰጠት አለበት። ለሐኪሞችን ብቻ ሳይሆን የእውቅናና ምስጋና ፕሮግራም መለመድ አለበት ብለን ስለምናምን ይህ ፕሮግራም አዘጋጅተናል። ከምስጋና ፕሮግራሙ ባሻገር በዝግጅቱ ላይ ለታደሙት የህክምና ባለሙያዎች የመዝናኛ መርሃ ግብር መሰናዳቱን የዳንኪራጃም ፕሮሞሽንና ፕሮዳክሽን ፕሮግራም ዳይሬክተር አቶ ቴዎድሮስ ዘውዴ ተናግረዋል። እንግዲህ ካለፉት 6 ወራት ጀመረን ነው ፕሮግራም ስንሰራ የነበር ነው ብዬሻለሁ። ከጤና ሚኒስቴር ጋር፣ ከአዲስ አበባ ጤና ቢሮ እንደዚሁም ደግሞ ከተለያዩ የመንግስት ተቋማት ፕራይቬት ሄልዝ ሴክተሮች ጋር እንደዚሁም ደግሞ በግል የህክምና ተቋማት የሚሰሩትን ሊስት አውት በማድረግ ጤና ቢሮም እንዲሰጠን የአዲስ አበባ የጤና ሚኒስትርም በዚሁ ላይ እንዲሳተፍ ጋብዘን በዚህ ላይ ሁሉም የመንግስት ሆስፒታሎች በሙሉ ደብዳቤ ልከንላቸው በኮቪድ ወቅት ብዙ አስተዋጽኦ ያደረጉት እነማን ናቸው ብለን ሊስት አድርገው እንዲሰጡን አድርገን ሊስት ሰጡን። የነዛ ሊስት መመስገን አለባቸው ብለን ያመናቸው እነሱ በሰጡን ሊስት መሰረት አስተዋጽኦውን ሙያውን የሚያውቁት እነሱ ስለሆኑ ከዛ ተነስተን ለዚህ ሽልማት ያበቃናቸው ናቸው ማለት ነው።